ከኢትዮጵያ ሰማይ ስር በሁሉም አቅጣጫ ወገን በሻተው ሰልፍ ለሀገር እየተሰለፈ ይገኛል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የደቡብ ጎንደር ዞኗ የተነቃቃ ኢኮኖሚና ማህበራዊ እንቅስቃሴ ባለቤት ወረታ ከተማ ቅኝት አድርጓል። ወረታም አገር በክብሯን ለማስቀጠል ዜጎችን ለማዳን ለሚደረገው ርብርብ ወደ ግንባር የሚያቀኑ ወጣቶቿንም ሸኝታለች። ወንድሞቻችን እህቶቻችን ከዚያ እየተሰቃዩና አገራችን እየተደፈረ አገራችን እንዳልሆነ ስለሆነ ወንድሞችም ጓደኞችም ስለሄዱ አይ ስለዚህ እነሱ ሞራን ስላዘኝና እኔም መሄድ ላለው ብዬ ወሰንኩ። ወራሪ ጠላት እየስመጣ ሲባልህ ሁሉን እያወደመ ያንን ለመከላከል ቅድሚያኛን መከላከል እንድንሆን ብዬ አስብ የመጣ መከላከያ በቃ እቀላቀልበት የፈለግኩት የጁንታ ወራሪ ሀገራችን ኢትዮጵያን በቃ ለመውረድ በቃ እንትና ንብረቷን ለማውደም ስለተነሳ በቃ እሱን እፋለማለሁ ብዬ በቃ ሌሎች ወጣቶችም እኔ ራ እያዩ እንዲከተሉ ብዬ ነው የወጡት። በደጀንነት የግንባር ሰልፍ ወረታ ከተማ ነዋሪዎቿና ነጋዴዎቿም ከዞኑ የሚያስቀድማቸውን ንቅናቄም አጠናክረው ቀጥለዋል። ለመከላከያ እንግዲህ 3 ወር በበላይ ተሳቢ መኪና አለን። እሱ 3 ወር ለጦሩ ሲያገለግል ቆይቷል እና በዚህ በከተማዋ ላይ ለምንጠየቀው ጥያቄ ከዛ በፊትም ለሚጠይቁኝ ነገር በፍላጎት ነው የማወጣው። ያው ካሁን ቀደም ከገቢዬ አንጻር ትንሽ በአነስተኛ 5 ሺህ ብር ሰጥቻለሁ። አሁን ደግሞ ያለችኝን 3 ሺህ ብር ከፍያለሁ። አሁንም ደግሞ ወደፊት ከመከላከያው ጎን ነን። እኛም በጣም እናመሰግናለን። መከላከያችን በጣም ነው የምናመሰግነው። በሁለት ዙር በመጀመሪያና በሁለተኛው ዙር 42 ሺህ ብር ከፍያለሁ። አሁንም ስራዬን አቁሜ እንግዲህ ለአንድ ወር ያህል እየተንቀሳቀስኩ ነው። ምክንያቱም ከሀገር የሚበልጥ ነገር የለም። መስዋዕትነት መክፈል ይቻላል። እንዲያውም እኛ ግንባር ለመሄድም ዝግጁ ነበር። የከተማዋ ተቀዳሚ ምክትል ከንቲባ አቶ ብርሃኑ ያዜም ወረታ ከተማ በጥቂት ወራት ውስጥ ብቻ 600 የሚደርሱ ወጣቶቿን ወደ ሰራዊቱ መቀላቀላቸውንና ከተማዋ እስካሁን ባለው ሂደት ከ16 ሚሊዮን ብር በላይ ለመከላከያ ሰራዊቱ ድጋፍ ማድረጓን ያነሳሉ። አሁን በዚህ ከ3 ወር በፊት ስልጠና ላይ ባለው ብቻ በከተማችን ከ460 በላይ ወጣቶች ወደ መከላከያ ተመልምለው ሂደዋል። ከነኚህ ውስጥ ወደ 380 የሚሆኑት ምዘናውን ወይም ቅድመ ሁኔታውን አልፈው ስልጠና ማዕከል የገቡ ናቸው። አሁን በሁለተኛ ዙር ላይ ደግሞ እስካሁን ወደ 350 ወጣቶች ተመዝግበዋል። ከነኚህ ውስጥ ወደ 222 የሚሆኑት ወደ ስልጠና ማዕከል ሁሉን አሟልተው የገቡበት ሁኔታ ነው ያለ። እስካሁን ባለንበት ከመንግስት ሰራተኛው ከ8.7 ሚሊዮን ብር ድጋፍ ተደርጓል። እንዲሁም ከነጋዴው ወደ 5.6 ሚሊዮን ብር አካባቢ እስካሁን ሰብስበናል። ከከተማው ነዋሪ ወደ 1.8 ሚሊዮን ብር አካባቢ የሚሆን ሰብስበናል። የሽብርና ዘራፊ ቡድኑ ትህነግ አገር የማፍረስ እንቅስቃሴውን ለማስፋት ኢላማ ካደረጋቸው ዞኖች የሚጠቀሰው የደቡብ ጎንደር ዞን ቡድኑን ለመደምሰስ ሀገር በክብሯን ለማቆም ለተጀመረው ዘመቻ እስካሁን ከ200 ሚሊዮን ብር በላይ መሰብሰብ እንደተቻለም የዞኑ ምክትል አስተዳዳሪና የጋይንት ጋሸና ግንባር የሎጂስቲክስ አስተባባሪው አቶ ጥላውን ደጀኔ ይገልጻሉ። ህዝባችን ሎጂስቲክ በማሰባሰብ እስካሁን ባለንበት ሁኔታ ውስጥ በነሐሴ፣ ሐምሌ፣ መስከረምና እስካሁን ታህሳስ ወር በገባበት እለት ውስጥ ከ200 ሚሊዮን ብር በላይ ወደ ክልላችን አካውንት በማስገባት ጦርነቱ በድል እንዲጠናቀቅ ጠላት ያሰበው ሳይሆን እኛ የምንናፍቃት ኢትዮጵያ እውንና አንድነቷን ጠብቃ እንድትኖር የበኩሉን ድጋፍ እያደረገ የመጣበት ሁኔታ ነው ያለው። የሽብር ቡድኑን ከወረራ ማጽዳት እስከናካቴው የመደምሰስ ሀገራዊ ዘመቻ የህዝብን መደራጀት ሀገርን በአንድነት የማቆም ትምህርትን የሰጠ ብለውታል ምክትል አስተዳዳሩ። ይሄ ጦርነት ያስተማረን ያገኘነው ድል አጀንዳ ባልሆነ ነገር ጊዜያችን ከማጥፋት ወጥተን በትክክለኛ አጀንዳ ላይ መክረን አደረጃጀታችን ፈጥረን አንድነታችን አረጋግጠን ጠላት መቼም ቢሆን ዳግም መጥቶ እንዳይደፍረን ከህዝባችን ከአመራራችን አንድ በመሆናችን በአጭር ጊዜ ጠራርጎ እንዲወጣ ያስቻለን ወደ አንድነት መመለሳችን ነው። በትክክለኛ አጀንዳ ላይ ተመስርቶ ታላቁን የአንድነት ኢትዮጵያን አረጋግጦ መኖር ላይ በማተኮር ጠላትን እስከ ወዲያኛው ማስረገጥ እንደሚቻል ታላቅ ትምህርት ያገኘንበት ነው። ከአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ አቡቻሌ ነኝ፣ ደቡብ ጎንደር ጋይንት።